የአካል ጉዳተኞችን ተጠቃሚነት ለማረጋገጥ የተዛቡ አመለካከቶችን በማረም ለአካል ጉዳተኞች አካታችና ምቹ ሁኔታዎችን መፍጠር እንደሚገባ የኢፌድሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር አሳሰበ። 28ኛው የአካል ጉዳተኞች ቀን በባህር ዳር ከተማ የመንግስት ከፍተኛ የስራ ኃላፊዎች በተገኙበት ተከብሯል። አዲሱ ተስፋዬ። አካል ጉዳተኞችን በማህበራዊ ኢኮኖሚያዊና ፖለቲካዊ መስተጋብር እኩል ተጠቃሚ እንዲሆኑ ዓለም አቀፍ ተቋማትና የሰብአዊ መብት ኮሚሽን የተለያዩ ድንጋጌዎችን ቢያወጡም ለአካል ጉዳተኞች እየተሰጠ ያለው ትኩረት ዝቅተኛ መሆኑ ይገለጻል። አካል ጉዳተኞችን አካታችና ለአካል ጉዳተኞች ምቹ አካባቢን በመፍጠር ዘላቂ ተጠቃሚነታቸውን ለማረጋገጥ አካል ጉዳተኞችን አሳታፊ በሆነ መንገድ መስራት ለሀገር ሁለንተናዊ እድገት የሚበጅ መሆኑን ዓለም አቀፍ የአካል ጉዳተኞች መብት ኮንቬንሽንና የሰብአዊ መብት ድንጋጌዎች ያስረዳሉ። በዓለም አቀፍ ደረጃ ለ29ኛ ጊዜ በአገር አቀፍ ደረጃ ደግሞ ለ28ኛ ጊዜ አካል ጉዳተኞችን አካታች ምቹና ዘላቂ የተሻለ ዓለምን በድረ ኮቪድ-19 ንፍጠር በሚል መሪ መልእክት የአካል ጉዳተኞች ቀን በባህር ዳር ከተማ ተከብሯል። በባሉ የተገኙት የኢፌድሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎ ጌተስፋዬ የአካል ጉዳተኞችን ተጠቃሚነት ለማረጋገጥ የተዛቡ አመለካከቶችን ወደ ጎን በመተው አካል ጉዳተኞችን ያሳተፉ ተግባራት ማከናወን እንደሚገባም ተናግረዋል። የተዛነፈው የተጎጂነት አመለካከት እየተወገደ የሰለጠነው ዓለም በሚራመድበት የማብቃትና የማሳተፍ ዘላቂ ጎዳና መጓዝ ከተቻለ ለአካል ጉዳተኞች መብት ምላሽ በመስጠት ብቻ ሳያበቃ እምቅ አቅማቸውን ለልማት መጠቀም ያስችለናል። የአካል ጉዳተኞችን ተጠቃሚነት ለማረጋገጥ ሁሉም ማህበረሰብ በሕገ መንግስቱና በዓለም አቀፍ ደረጃ የተሰጣቸውን መብቶች ያከብሩላቸው እንደሚገባም በባሉ የተገኙት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፈንታ ማንደፍሮ ገልጸዋል። ለአካል ጉዳተኞች ተሳትፎን ተጠቃሚነት የምናደርገው ማንኛውም ስራ ለአካል ጉዳተኞች የሚደረግ ችሮታ ሳይሆን ሕገ መንግስታዊና መብታቸውን የማክበርና የማስከበር ግዴታ መሆኑን መረዳት ይኖርብናል። በሌላም በኩል በርካታ አካል ጉዳተኞች ከልማትና ከኢኮኖሚያዊ ተሳትፎ ተገድበው እንደ ሀገር እድገት እናመጣለን ብሎ ማቀድ የማይጨበጥ ህልም መሆኑን መረዳት ይጠበቅብናል። በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበ አካል ጉዳተኞችን ያላካተተ የልማት እንቅስቃሴ ሀገራዊ ብልጽግናን ማምጣት የማይቻል መሆኑን ተናግረዋል። ቁጥራቸው እስከ 3 ሚሊዮን የሚደርሱ አካል ጉዳተኞች ይኖራሉ ተብሎ ይገመታል። ይህንን ያህል ሰፊ የህዝብ ሽፋን ያለውን የማህበረሰብ አካል ያላካተተ ዘላቂና ምቹ ሁኔታ ያልፈጠረ ማንኛውም የልማት እቅድና ተግባር ሀገራዊ ብልጽግናን ሊያረጋግጥ እንደማይችል የሚያስረግጥ ጥሬ ሀቅ መሆኑን ነው። የኢፌድሪ ጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ የጤና ተቋማት ለአካል ጉዳተኞች የተመቹ አገልግሎቶችን ለመስጠት በሚያግዝ መልኩ ለማከናወን ሚኒስቴር መስሪያ ቤቱ እየሰራ መሆኑን ገልጸዋል። ለአካል ጉዳተኞች ምቹና አካታች አለመሆንና በቂ የምልክት ቋንቋ ሰለጠኑ ባለሙያዎች ካለመኖር በተጨማሪ የጥቂት ባለሙያዎች የስነ ምግባር ችግር እንደዚሁም የቤተሰብ ምጣኔና የወሊድ መከላከያ አገልግሎት ተደራሽነት፣ የቅድመ ወሊድ ክትትል እና የወሊድ አገልግሎት መስጫ ማዕከላቶቻችን ለአካል ጉዳተኞች ያማከሉ አለመሆንና አምቡላንሶች ለአካል ጉዳተኞች ምቹ አለመሆናቸው ተጠቃሾች ናቸው። በእነዚህም ዙሪያ ስራዎችን ለመስራት ጥረቶች እያደረግን እንገኛለን። በአጠቃላይ ሁላችንም የአካል ጉዳተኞችን ተደራሽነትና ፍትሐዊ ተጠቃሚነት ለማሳደግ በሚደረገው ጥረት ውስጥ የሚታወሩ ችግሮችን በተቀናጀ መልኩ በጋራ በየደረጃው በመታገልና በመለወጥ የጀመርነውን ጉዞ ወደ ተሻለ ምዕራፍ እንድናሻግር አደራያል። የሚኒስትር መስሪያ ቤታችን እስካሁን ያከናወናቸውን ተግባራት በማስፋትና የተጀመሩና የታቀዱ የአሰራርና አገልግሎት ማሻሻያዎችንም አጠናክሮ በማስቀጠል ለአካል ጉዳተኞች ምቹ ሁኔታዎችን ለመፍጠር ተግተን መስራት እንደሚቀጥል ለመግለጽ እወዳለሁ። በበዓሉ የአካል ጉዳተኞች ተጠቃሚነትን ለማረጋገጥ ከፍተኛ አስተዋጽኦ ላደረጉ ተቋማትና ግለሰቦች እውቅናና ሽልማት የተበረከተላቸው ሲሆን በቀጣይ ዓመት በአገር አቀፍ ደረጃ የአካል ጉዳተኞችን ቀን ለማክበር የሶማሌ ክልል ተመርጧል።